مالدو لمي نسا بقنو لمتقات مريت عرصو زرزرتو اهل لمي اللامد لأيكونومي والتا لزاتا تاري قبري أوروميا بانك عدس نگرال نو سوبي ليو عرصو عدرو چكو تباهيساب بسب المرت بكبتر باتانا باعنستن يارشالي تسمارو قبريو چنچ امرو كمدبن يايكو تباهيساب يتشال والد يمياسكي ناقل قلو تسيحون قطابي عرصو عدرو چن عربتو عدرو چ بمكو تباتشو سراتشو لماس فافات የሚያስችል ለብድር አገልግሎት ከባንካችን ለማግኘት የሚያስችላቸዋል። በተጨማሪም ከወለድ ነጻ የባንክ አገልግሎት ተጠቃሚ ለሆኑ አርሶ አደሮች ሱቢ የሙደራ ባህል ዩ ኢንቨስትመንት ሂሳብ እንዲሁም ገንዘቦን በአድራ የሚያስቀምጡበት የዋጥያ ሂሳብ ማዘጋጀታችን ሲንገልጽ በታላቅ ደስታ ነው። ሱቢ ለትጉ አርሶ አደሮች ስኬት ኦሮሚያ ባንክ የህዝብ ባንክ ስፖንሰራችን ኦሮሚያ ባንክ እናመሰግናለን እንደምላችኋል ተመልካቾች እሳት ነው ቢዝነስ ዜናዎች ይዘን ቀርበናል ማርታ ግርማ አብራችሁ ቆያለሁ የኢትዮጵያን ይግዙ በኢትዮጵያ ኢንቨስት ያድርጉ በሚል መሪ ቃል የ13ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ተከፈተ የንግድ ትርኢቱ እስከ ሚያዝያ 23 በአዲስ አበባ ኤግዚቢሽን ማዕከል የሚካሄድ ነው ቅድስት ማሞ የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ከንግድና ቀጠና የተሰሰር ሚኒስቴር ጋር በመተባበር ያዘጋጁት 13ኛው የኢትዮ ቻምበር የንግድ ትርኢት በአምራቾችና በተጠቃሚዎች መካከል የገበያ ተሰሰር ይፈጥራል ለልምድ ልውውጥ ለማድረግ የሚያስችላል ያሉት የንግድና ቀጠና የተሰሰር ሚኒስትሩ ገብረ መስቀል ጫላ በተለይም እሴት የተጨመረባቸው የግብርና ምርቶችን ለማስተዋወቅ ይረዳል ብለዋል። የግብርና ምርት እንዲሁ በጥራው ከውድ ወደ ውጭ ሀገር ሁሉ ግዜ ከመንልክ እሴት ጨምረን ወደ ውጭ ሀገር ለመላክና የተሻለ ገቢ እንድናገኝ ይሄ ምርትና ምርታማነት ቀጣይነት እንድኖረው ከሌሎች ሀገሮች ባለሀብቶች የቴክኖሎጂ ሽግግርም የውቀት ሽግግርም ለማግኘት የሚያግዝ ነው። እነዚህን አላማዎች በዋናነት ለማሳካት ነው። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ ዘዘው የንግድ ትርኢቱ የሀገር ውስጥ ምርቶች ከውጭ የሚገባውን መተካት እንደሚችሉ የሚያሳይም ጭምር መሆኑን ገልጸዋል። የበለጠ ኢንቨስት ባደረግን ቁጥር በተሻለ ፕሮዳክሽን ከውጭ ሀገር የሚገቡ ምርቶችን የሚተካ ስራ መስራት እንችላለን። ለዚህ ይሄ ኤግዚቢሽን ኢትዮጵያውያን የሆኑ የኛው የሀገራችን ልጆች ያመረቷቸው ምርቶች እጆቻቸው ውጤቶች ፕሮዳክሽኖቻቸው ቫልዩ አድ ያደረጉባቸውና ትንሽዬ ብቻ ከውጭ ሀገር የመጡ ምርቶችን የኢትዮጵያ ምርት የሚታይበት ኤግዚቢሽን በአብዛኛው አገራዊ ምርት ላይ ትኩረት እናደርጋለን ማለት ነው። ምርትና አገልግሎታቸውን ይዘው በንግድ ትርኢቱ ላይ የተሳተፉ ድርጅቶችም ምርታቸውን በማስተዋወቅ የሀገር ውስጥና የውጭ የገበያ እድሎችን ለማስፋት መዘጋጀታቸውን ተናግረዋል። ይሄኛው አሁን ለምሳሌ ሰሊጡ ቫልዩ አድ አድርገን መልሰን ወደ ገበያ እናቀርባለን። ከኢትዮጵያ ውጭ አንልክም። አሁን እዚህ ያለውን ማርኬት ነው እዚህ ያለው ሃይለኝ ጥሩ ዲማንድ ስላለ ለፕሮዳክቶቻችን ያን መሰረት አድርገን ነው እየሰራን ያለነው። ምናቀርበው ለሀገር ውስጥ ገበያ ብቻ ነው። ለቸኮሌቶቹ ግን የተለያየ የአፍሪካ ሀገራት ጠይቀውናል ወደነሱ ኢምፖርት ለኤክስፖርት ለማድረግ በዝግጅት ላይ ነን። ብዙ ጊዜ ኢትዮጵያ ውስጥ ማምራች ድርጅት የለም እዚህ ኢትዮጵያ ውስጥ ማለት ነው። ይሄን ደግሞ የገዢውን ፍላጎት ያማከለ አይደለም። ስለዚህ እኛ በብዛትና በጥራትና ምርታለን ለኮንትራክተሮችም ለሾፑም እንሰጣለን ቀጥታ ማለት ነው። ኢምፖርት የምናረገው በአግሪካልቸራል አግሮኬሚካል በሙሉ ኢምፖርት እናረጋለን። ኤክስፖርት የምናረገው ደግሞ ቡና ሰልት የቅቤታ የቅባት እህሎች በሙሉና የጥራጥሬ እህሎችን ኤክስፖርት እናረጋለን። ምርታችን በከተማም በገጠርም እንድታወቅ ስለምንፈልገው ህብረተሰቡም እዚህ ጋር አይቶ ምፈልገውን በዚህ በኩል ማግኘት እንደምችለው ለዛ ብለን ነው እዚህ የምንቀርበው። በንግድ ትርኢቱ 250 ድርጅቶች ተሳታፊ ሆነዋል። በሚቀጥለው ዓመት በሁሉም የፌደራል ተቋማት የኤሌክትሮኒክ የግዢ ስርዓት ተግባራዊ የሚደረግ መሆኑን የመንግስት የግዢና ንብረት ባለስልጣን አስታወቀ። በጨረታ ሂደት 45 ቀን የሚፈጀውን አሰራር ወደ 15 ቀናት ዝቅ ለማድረግ የአዋጅ ማሻሻያ እየተደረገ መሆኑን ተገልጿል። በኤሌክትሮኒክ የመንግስት ግዢ ስርዓት አተገባበር ዙሪያ ባለስልጣኑ ከተለያዩ የፌደራል መንግስት ተቋማት ጋር ተወያይቷል። የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር ሐጂ ኢብሳ በ2014 ዓ.ም በተመረጡ 9 ተቋማት ላይ የኤሌክትሮኒክስ የግዢ ስርዓት በሙከራ ደረጃ ተግባራዊ መደረጉን አስታውሰዋል። ድሮ በሆነ ኖሮ
እንደምንታውቁት ፈርስት ኳርተር ይገዛም ሰከንድ ይገዛም ሰርድ ይገዛም ሰርድ ላይ በሙሉ ያሰበውንም ያቀለቀደውን በሙሉ ለመግዛት ነው የሚረባረበውና ይሄ ሲስተም በጣም ሴቭ ሆነ ዓለም ተጠቀመበት ውጤታማ ሆነ ሀገራችንንም ከዚህ የሚያወጣበት ነው ባይ ዘ ወይ ያደጉ ሀገሮች ይሄን ሲስተም በመጠቀማቸው ብቻ ከ5% እስከ 25% ቆጥበዋል እኛ አሁን 74 ላይ ስላለና ላስቀጥም ነው በሚቀጥለው አመት ሁሉ ፌደራል ተቋም ስለሚገባ አንድም ሳይቀር ምን አተረፈ መንግስት የሚለውን እናያለና 1% እንኳን ብናቀርብ ብናተርፍ 1% ከ740 ቢሊዮን የመንግስት በጀት ውስጥ ማለት በጣም ትልቅ ገንዘብ ነው እዚያ እንደዘገበው የኤሌክትሮኒክ የግዢ ስርዓቱ ተግባራዊ መሆኑ ወጪ ቆጣቢና ምቹ የሆነ አሰራር እንደሚኖረው በውይይቱ የተገኙ የግዢ ባለሙያዎች ገልጸዋል የዋጋ ማቅረቢያ ግዥ ይሄ ክፍት በመሆኑ ሲስተሙ በመጠቀማችን ከ20 እስከ በአንድ ግዢ ላይ ከ20 እስከ 30 አቅራቢዎች የሚመጡበት ሁኔታ ነው ያለው ይሄ ማለት ደግሞ ውድድርን አሰፋ የውድድር አድማስን አስፍቷል አቅራቢውም ጋር ከሌላውም ጋር የግንዛቤ አናሳ መሆንና ስለ ሲስተሙ ያለውን አጠቃላይ መልከታ ተገንዝቦ በሙሉ አቅም ወደ ተግባር ያለመግባት ሁኔታ አለ እንደገና በመቀጠል ደግሞ በዋናነት ኔትወርክ ስቴቢሊቲ ይሄ ኔትወርክ መቆራረጥ ችግር አለ ይሄም በራሱ ደግሞ አጠቃላይ የሥራው ሂደት ላይ የሚያጓትትብን በተፈለገው የጨረታ ሂደቶችን በተፈለገው በተቀመጠላቸው ጊዜ ሰሌዳ እንዳይሄዱ የማድረግ ሁኔታ አለ ይሄ ነገሮች አሉ የሰላም ስምምነቱ ለኢንቨስትመንት ተሳትፎና ልማቱን ዳግም እንዲያንሰራራ መልካም እድል ይፈጠረ መሆኑን የትግራይ ክልል ጊዜያዊ አስተዳደር ኢንቨስትመንት ኮሚሽን ገለጸ። የፕሪቶሪያው ሰላም ስምምነት በሰሜን ኢትዮጵያ የነበረው ጦርነትን በመቋጨት ወደ ሰላምና መረጋጋት መመለስ አስችሏል። በሰላም ስምምነቱ መሰረትም መሰረተ ልማቶችን የመጠገንና የአገልግሎት ሰጪ ተቋማትም ዳግም ስራ እንዲጀምሩ ተደርጓል። ኮሚሽነሩ እንዳሉትም የሰላም ስምምነቱ የኢንቨስትመንት ተሳትፎና ልማቱን ዳግም እንዲያንሰራራ መልካም እድል የፈጠረ ነው። በቱሪዝም በማዕድን በማኒፋክቸሪንግና ሌሎችም ዘርፎች ክልሉ ሰፊ አቅም ያለው መሆኑን ጠቅሰው የሰላም ስምምነቱ እውን መሆኑን ለዘርፉ ልማት ጥሩ ተስፋ የሰጠ መሆኑንም ጠቅሰዋል። ተስፋ የሚሰጥ ነው። የሀገር ውስጥ ባለሀብት ትግራይን ለማልማት አሁን እየመጣ ነው ያለው። የውጭ ባለሀብቶችም በመጀመሪያ የነበሩትን ኢንቨስተሮች ሪስቶር ለማድረግ ኢንቨስተሮች እየተመለሱ ነው ያሉት። መንግስት በዚህ ላይም ትልቅ ቁርጠኝነት ያለበት ነው። አሰራሮች እያስተካከለ ነው። አደረጃጀት የቢሮዎችን እያስተካከለ ነው። ለኢንቨስትመንቱ ምቹ ሁኔታ ከመፍጠር አኳያ መንግስት ትልቅ ኮሚትመንት ወስዶ እየሰራ ነው ያለውና በርካታ ስራ መስራት ላይ ያለ ነው። ባለሀብቶችም በማምጣት ላይ ነው ያለው። እዚያ እንደዘገበው በጦርነቱ ምክንያት ጫና ከደረሰባቸው ዘርፎች ውስጥ የኢንቨስትመንት እንቅስቃሴ አንዱ መሆኑን እናስተውሰው ዘርፉን ለማነቃቃት የመሰረተ ልማት ግንባታ ስራ መከናወን ይኖርበታል ነው ያሉት። ከጦርነቱ የቆረጡት እንኳን ወደ ስራ ሊገቡ የኤሌክትሪክ መቆራረጥ እያጋጠማቸው ነው ያለው እና ኢንፍራስትራክቸሩ በደንብ መሰራት አለበት። መንገድ ከወረዳ ወደ ወረዳ ከከተማ ወደ ከተማ ትግራይ ከሌሎች አጎራባች ክልሎችን የሚያገናኙ ሶ በኢንፍራስትራክቸር ዙሪያ ላይ በርካታ ስራ መሰራት አለበት። ሚኒስቴር አስተዋቀ በተያዘ ፈረንጆቹ 2023 ባለፉት 3 ወራት 2.9 ሚሊዮን ጎብኚዎች የሀገሪቱን ታሪካዊ ስፍራዎች መጎብኘታቸውን የሞሮኮ ቱሪዝም ሚኒስቴር አስተዋቀዋል። በኮቪድ ወቅት ተቀዛቅዞ የነበረውን የሞሮኮ የቱሪዝም ዘርፍ ከመቼውም ጊዜ በላይ እያደገ መጥቷል ተብሏል። እንደ ሞሮኮ የቱሪዝም ሚኒስቴር መረጃ የቱሪስት ፍሰቱ ኮቪድ ከመከሰቱ በፊት ካሉት አመታት ጋር ሲነጻጸር የ17% ብልጫ ማሳየቱን የተገለጸው። በሞሮኮ የቱሪዝም ዘርፉን ለማሳደግ ሰፋፊ ስራዎች እየተሰሩ ሲሆን በፈረንጆቹ 2026 ከ17 ሚሊዮን በላይ ቱሪስቶችን ለመሳብ እቅድ ተይዞ እየተሰራ መሆኑን ተነግሯል። ዘገባው የአፍሪካን ኒውስ ነው።
የኩለቀነ ቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።